የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነው ለምሽት ደረሰነን አበይት ያላችሁን የሀገር ቤት መረጃዎችን ወደናንተ ለናደርስ ስቱዲዮአችን ተገኝተናል ከምሽት ዜናዎቻችን ጋር አብራችሁ ቆይታ አታደርጉ ዘንድ በአክብሮት የምንጋብዛችሁ ይሆናል እንደተለመደው ሁሉ ኢትዮ 36 ኒውስ ቻናል መረጃዎችን ወደናንተ የምታደርሰው ለለቱ ደረሰነን ዋና ዋና ዜናዎችን በቅድሚያ በማስተዋወቅ ይሆናል ስለሆነም አበይት ዜናዎቻችን የሚከተሉት ናቸው በቅድሚያም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የታሰበው አደገኛው ቅድ ይፋ ወጣ። አዲስ ፓትርያርክና የጠቅላይ ቤተ ክህነት ጻፊ ለመተካት ሩጫ እየተደረገ ስለመሆኑ ዛሬ ወጡት መረጃዎች ተቆማሉ። ሲራው ምንድነው የሚለው መረጃ የምናካፈላችሁ ይሆናል። በአማራ ክልል አሁንም ጦርነቱ ቀጥሏል። ካሳለፍነው ሰኞ ጀምሮ በስፋት የተጀመረው በአማራ ክልል የሚደረገው ጦርነት አሁንም ዛሬ ሐሙስም በደረሰን መረጃ መሰረት በተለያዩ ከተሞች ሰፋ ያለ ጦርነት እየተደረገ ነው። የአማራ ህዝብ ኃይል ፋኖም የእሰንሰለት በመናበብ ውጊያዎችን እያካሄድ ሆገኛለሁ ብሏል። በምስራቅ አማራ ፋኖ በኩል ባወጣው የዛሬ መግለጫው በዚህ ዙሪያ ዘርዘር ያለ መረጃ ይዘናል። የብልጽግና አገዛዝ በዛሬው ዕለት 15 አርሶ አደሮችንና 20 የአብነት ተማሪዎችን ስለመግደሉ መረጃዎች ወጥቷል። የት እንዴት ስለሚለው ሙሉ መረጃውን እናደርሳችኋለን። በተያያዘም በአማራ ክልል እየተደረገ ባለው ሰፊ ጦርነት ምክንያት በክልሉ የምግብና ሸቀጣሸቀጦች ዋጋ በአሰቃቂ ሁኔታ ማሻቀቡን የክልሉ ነዋሪዎች በመሬት እየገለጹ ይገኛሉ። እነንም አያይዘን ወደናንተ የምናደርሰው መረጃችን ነው። በአዲስ አበባ በኢንዱስትሪያል ፓርኮች የሚሰሩ ሰራተኞች ከፍተኛ ቅሬታቸውን አቅርበዋል። በኢንዱስትሪያል ፓርኮች የሚሰሩ ሰራተኞች በመንግስት ላይ ከፍተኛ ቅሬታቸውን አቅርበዋል። የቅሬታቸው ምንጭ ምንድነው የሚለውን መረጃም ይዘናል ወደናንተ መናደርስ ይሆናል። እነዚህ የኢትዮ 36 ኒውስ ቻናል ለምሽት የደረሱና በት መረጃዎቻችን ሲሆኑ ከኛ ጋር አብራችሁ ቆይታ ስታደርጉ በዝርዝር የምታዳምጧቸው ይሆናል። ሰላም ተናስተልን እንደምን አምሽታችኋል የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነው የካቲት 21 2016 ዓ.ም ተምረት የለተ ሐሙስ የምሽት ዜናዎች ደርሰውናል። ለምሽቱ የደረሱን አበይት መረጃዎችን ወደናንተ እናደርሳለን። በድጋሚ አብራችሁን ቆዩ። ለእንደምንለው የተረጋገጠና ወነተኛ መረጃ ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ እንድታደርጉ በአክብሮት እንጋብዛችኋለን። አሁን ወደ ምሽቱ መረጃዎች አለፍን። ቀድሚያ ወዳደረግነው መረጃችን ስንሸጋገር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የሚደርሰው ግፍና ፈተና ከጊዜ እየበዛ እየተበራከተ ሄዷል። ኦርቶዶክስ ጠልና በሚባለው አብይ ሀመር ስርዓት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይና በቤተክነት ሰዎች ላይ የሚደርሰው ግፍና ግድያ ወሰን አልባ ሆኗል። ዛሬ ማምሻውን በደረሰን አዲስ መረጃ መሰረት በቤተክርስቲያኗ ላይ የታሰበ አደገኛ እቅድ ስለመኖሩ ነው መረጃዎች ተጠቆሙት። ዲስ ፓትርያርክና የጠቅላይ ቤተክነት ጻፊ ለመተካት ተወሰኑ አብይ አህመድ ተላላኪ ጳጳሳት ሲራ ማሲራቸውን ከመሐበረ ቅዱሳን የወጣው መረጃ ያመለክታል። ኦርቶዶክስ ጠል መሆኑ የታወቀለት ጠቅላይ ሚኒስትር አብይ አህመድ እነ ዶክተር አምባቸውና ብርጋዴር ጀነራል አሳምነውን የገደለበትን ድራማና የግድያ ኮድ በአቡነ አብርሃምና በአቡነ ማቲያስ ላይ ለመፈጸም ይህን የግድያ ስራ የሚፈጽሙ ቡድኖች እያደቡና ጊዜውን እየጠበቁ ነው ተብሏል። ይህ ቡድን በመጀመሪያ ሁለቱን ጳጳሳቱን ሊገድል ይችላል ተብሏል። ከዚያ ለሐቅ የቆሙ ጳጳሳትን ሁለቱን ጳጳሳትን ገድላቸዋል በማለት ሊያስር ይችላል ተብሏል። ይህን ከፈጸመ በኋላም የድራማውን ስራ ልክ እንደ ከዚህ ቀደም ሁሉ በሚዲያ በስፋት ያስነግራል። ነገሩ ከበረደና ከተረሳለት በኋላ ምርጫ እንዲደረግና የአብይ አህመድ ተላላኪ ጳጳሳት ፓትርያርክ ስራ አስኪያጅና ጻፊ የማስመረጥ ስራ በተሳካ ሁኔታ እነ ዳንኤል ክብረት ያስፈጽማሉ የሚል ቅርኔ ተያዘው። ያካሄድ አዋጭና የሞት ሽረት ስራቸው እንደሆነ ወስነውም ስራ መጀመራቸው ነው ዛሬ ከማህበረ ቅዱሳን የተገኘው የዛሬ መረጃ የሚያመለክተው። ባሳለፍነው ሰኞ በስፋት የጀመረው የአማራ ክልል ጦርነት ዛሬም እየተካሄደ እንደሚገኝ ማምሻውን የወጡት መረጃዎች አመላክታሉ። በአማራ ክልል በሚገኙ አብዛኛው ከተሞች ጦርነት በአማራ ህዝብ ኃይሎችና በብልጽግና ሰራዊት መካከል ከበድ ያለ ጦርነት እየተካሄደ ይገኛል። የአማራ ፋኖ የሰንሰለትን በመናበብ ውጊያዎችን እያካሄደ እንደሚገኝ በምስራቅ አማራ ፋኖ እዝ በኩል ዛሬ መግለጫ ወጥቷል። በሁሉ አማራው ግዛት በስፋት ከሚንቀሳቀሰው የአማራ ወታደራዊ ኃይል መካከል አንዱና ዋነኛ የሆነው የምስራቅ አማራ ፋኖ ከሰሜኑ ጦርነት ጀምሮ ላለፉት ዓመታት ከፍተኛ ልምድ ያካበተ ሰራዊት ባለቤት እንደሆነም ይታወቃል።
يهيل باركم ريودا جونا بأزو كفتن يحلافيوش يتمرا كاسمين اسكدبو يولو قزات كفتن يجبدو يفزعما هندمي جنيم تقلطال يمسراك امرا فانو ياندن تقوزون دازيون باتقلوتين كاسكاسيوش زوريا يلو يتاكا تورنتو او دقار بمياز بامرارو بكل زاري مابرار يسطوال يمسراك امرا فانو از مكتلازاج فانو ردا وينم اباز مراو باتلايم لأيتي اهلة متو عمسان بساتو كالمة ايك يزون عدرجاجتن بمسرات قدين اندا مرا فانو باتكالي بمنا ببنا بمرجا لووت اندامين كساكاسو اسرا دتال اقزازو كففل لما افترنا لجنة لما بجت بيسرام السن بممكتنا اندنتن استبقو بمواقات كفتن يدل متياتنم فانو ردا زاري اكلو قلتال امرا حزبو حال فانو ياندنت مكربت سرام جمروننا خلوم يا مرا فانو بقولو امراروش اندلا መግለጫ የሚሰጡበት ቀን ቅርብ እንደሚሆን መከተል አዛዡ አረጋግጧል ትግሉ አጋርና ደጋፊው ህዝቡ በመሆኑ በሀገር ውስጥ በውጭም ከቆራሽ እንጀራ ጀምሮ በዚሁ እንዲቀጥሉበትም ጥሪውን አቀርባል መከላከያው ጥሎ እየወጣ ባለበት ወቅት እንኳን ለፍርፋሪ ደሞዝ ብሎ አገዛዙን እናድናለን ያሉ ያድማ በትናና ምንሻ አባላት የትግሉን ቅፋት በመሆናቸው የመጨረሻ ማስጠንቀቂያ እንደተሰጣቸው መከተል አዛዡ ዛሬ ገልጧል ያንዳንዱ ቀስቀሳቸው በመስራቅ አማራፋን ነው የመረጃ ማቀፍ ውስጥ በመሆኑ ሰራዊቱ ወርምጃ እንደሚወስድም አጽንኦት ሰጥቷል አሁን በደረሰን ሰበር መረጃ መሰረት ደግሞ ትናንት የጀመረው የመርጦ ለማርያም ውጊያ ዛሬም እንደቀጠለ ስለመሆኑ ማምሻውን ለኢትዮ 36 ኒውስ ቻናል መረጃ ደርሷል አማራ ህዝብ ኃይል ፋኖ ያቢ ሰራዊትን ጉና ከነበረበት ምሽግ እየተቀጠቀጠ ድቦ ወደ ምትባል ከተማ ፈርጥጦ እንዲሄድ ቢያደርጉትም ዛሬም እየተከታተሉ ዶማ ሚካኤል ላይም አይቀጡ ቁጣት እየቀጡት ይገኛሉ የመርጦ ለማርያም ጀግኖች ተብሏል በዛሬው ዕለትም የካቲት 21 ያገዛዙ ሰራዊት አባላት ከነሙሉ ትጥቃቸው የአማራ ህዝብ ኃይል ፋኖን ስለመቀላቀላቸው ንስር ብሮድካስት ዛሬ መረጃ ደርሷል ያብይ አህመድ ዙፋን አስጠባቂ ኃይሎችን በሸዋ ሞሪትና ጁሩ ወረዳ አንዋሪ ከተማ ተነስተው ወደ ጁሁር ኩሳዩ ሲፈለጉ መዋላቸውም ነው የተገለጠው በተያያዘም በአማራ ክልል በአሁኑ ሰዓት እየተደረገ ባለው ጦርነት ምክንያት የኑሮ ውድነት ከፍተኛ የኑሮ ውድነቱ እየተባባሰ ስለመምጣቱ ነዋሪዎቹ እየገለጹ ይገኛሉ በአማራ ክልል በብልጽግና ሰራዊትና በፋኖ ታጣቂዎች መካከል በአማራ ህዝብ ኃይሎች መካከል በተደረገው ውጊያ ሳቢያ በክልሉ የምግብና የሸቀጦች ዋጋ ማሻቀቡን የክልሉ ነዋሪዎች እየገለጹ ነው። ነዋሪዎቹ እንደሚሉት ችግሩ የተከሰተው በአብዛኞቹ የአማራ አካባቢዎች በመከላከያ ሰራዊትና በፋኖ ታጣቂዎች በአማራ ህዝብ ኃይል ፋኖ መካከል በሚደረገው ውጊያ መንገድ መዘጋቱና አስተማማኝ ጸጥታ ባለመኖሩ ነው ብሏል። በአማራ ክልል ያዊ ብሔረሰብ ዞን በእንጅባራ ከተማ የሚኖሩ አንድ ስማቸውን መጥቀስ ያልፈለጉ ነዋሪ ለዶች ብል እንደገለጹት ከምግብና ሸቀጣ ሸቀጥ ዋጋ ማሻቀበት ተጨማሪ አስተማማኝ ጸጥታ ባለመኖሩ እንደ ልብ ከቤት ወጥቶ መግዛትም ብርቅ እየሆነ ነው ብሏል። በዚህ የተነሳም በተለይ ችግሩ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ለትጉርስ ለማግኘትም አስቸጋሪ እየሆነ መጥቷል ብሏል። በጸጥታ መደፍረስ ሳቢያም ገበሬዎች ምርታቸውን ወደ ገበያ ለማውጣት ባለመቻላቸው የአቅርቦት ችግር መኖሩንም አንድ የፈረስ ቤት ነዋሪ ለዶች ብሌ ገልጧል። በክልሉ ለተወሰነ ጊዜ ጋብ ብሎ የቆየው የሁለቱ ተፋላሚ ኃይሎች ግጭት በክልሉ የተለያዩ አካባቢዎች እንደገና ማገርሸቱም ችግሩን አባብሶታል ሲሉ ነዋሪዎቹ ገልጧል። ባለፈው ሳምንት የአማራ ክልል ሰሜን ሸዋና ደቡብ ወሎ ዞኖችን የሚያገናኘው ዋና መንገድ ላልተወሰነ ጊዜ ከማንኛውም የትራንስፖርት እንቅስቃሴ ውጭ እንዲሆን መደረጉን የማዕከላዊ ሸዋ ኮማንድ ፖስት ማስታወቁም የሚታወስ ነው። የኑሮ ውድነት አንዱ ምክንያት የሆነው የመንገዶቹ መዘጋት ነው ሲሉ ገልጧል። በተያያዘም በአሁኑ ሰዓት ከፍተኛ ጭካኔና በደል በአማራ ህዝብ ላይ እያደረገ የሚገኘው የብልጽግና መንግስት በሰራዊቱ በኩል ከፍተኛ ግፍ እየፈጸመ ይገኛል። ዛሬ በተለያዩ ማህበራዊ ድረገጾች በወጣ መረጃ መሰረት አገዛዙ ወታደሮች 15 አርሶ አደሮችንና 20 የአብነት ተማሪዎችን መግደላቸው ታውቋል። በሰሜን ሜጫ ወረዳ እየተካሄደ ባለው አስጨራሽ ውጊያ በብረቃት የሳተላይት ከተማ ላይ ከአማራ ህዝብ ኃይል ፋኖ ጋር መፋለም ዳገት ሲሆንበት በየቤቱ እየገቡ ሊጥ መድፋት፣ የግለሰብ ቤት መዝረፍ፣ ሱቆችንና ፋርማሲዎችን ሰብሮ በመግባት መዝረፍ፣ አመቱን ሙሉ ያለ እረፍት መጋቢ አርሶ አደር ገበሬዎችን ከእርሻና ከውድማ መሀል ገብቶ በመግደል ንጹሐንን እየጨረ ራሱ ይገኛሉ ሲሉ ታማኝ ምንጮች ዛሬ መረጃውን አጋርቷል። ብራቃት ከተማ ላይም ጋፊት ገብርኤል 20 ቄስ ተማሪዎች 5 አርሶ አደር ሰብል በሚያበራዩበት ወቅት 10 አርሶ አደር ከቤታቸው አስወጥተው በአደባባይ በሚያሳዝን ሁኔታ ስለመግደላቸው ነው መረጃው ወጣው። የአርሶ አደሮች ስምም አንደኛ ሙራለም ምሩ፣ የቦታው ስም ዘንጋቸር፣ ሁለተኛ እንዳላማ ወርቁ፣ የተገደለበት የቦታው ስም ላይ ጋፊት፣ የአብነት ተማሪ ስም ደግሞ በእውቀት አለልኝና ኤፍሬም የሚባሉ ናቸው ተብሏል። እነዚህ ስማ
መሆናቸው የታወቁ ብቻ ናቸው ተብሏል። ገና በየሸጡና ጠሻው የተገደሉት እየተፈለጉ እየተነሱ ይገኛል የተባለው የንጹሃን ግድያ ከላይ ካለው ቁጥር በላይም እንደሚያሻቅም ነው ዛሬ ማምሻውን የወጡት መረጃዎች የሚያመላክቱት። በተያያዘም በመንዝ የአማራ ህዝብ ኃይል ፋኖን የከዳ ብልጽግናን የተቀላቀለ የቀድሞ የፋኖ ሎጂስቲክ መሪ የነበረ በከተማ ውስጥ በአማራ ህዝብ ኃይል ፋኖች ዛሬ ለአንድና ለመጨረሻ ጊዜ ስለመሸኘቱ ታውቋል። እንደዚሁም የወልዲያ ከተማ መዘጋጃ ቤት ኃላፊ አቶ አለማየሁ ዛሬ ከማለዳው 2 ሰዓት አካባቢ በአማራ ህዝብ ኃይል ፋኖቹ ተሸኝቷል ነው የተባለው። ምክንያቱ ደግሞ በተደጋጋሚ ጊዜ ከባንዳነት ተግባሩ እንዲያቆም መልእክት ቢላክበትም አሻፈረኝ በማለቱ ነው ሲሉ ታማኝ ምንጮች ከወልዲያ ከተማ መረጃውን አጋርተዋል። በመጨረሻም በኢንዱስትሪያል ፓርኮች የሚሰሩ ሰራተኞች በመንግስት ላይ ከፍተኛ ቅሬታ አቀረቡ። ዛሬ በደረሰን መረጃ መሰረት በኢንዱስትሪ ፓርኮች የሚሰሩ ሰራተኞች ከዚህ በላይ መታገስ አንችልም ሲሉ ነው ለመንግስት ቅሬታቸውን ያቀረቡ። የቅሬታቸው መነሻ ምክንያት ደግሞ የሚከፈለን ደሞዝ የሚያኖረን ባለመሆኑ ደሞዝ ይስተካከልልን የሚል ቅሬታ ነው ያቀረቡት። በኢንዱስትሪ ፓርኮች የሚሰሩ ሰራተኞች አነስተኛ ክፍያ የሚያገኙ በመሆኑ ካለው የኑሮ ውድነት ጋር ሊጣጣምላቸው እንዳልቻለ ዛሬ ገልጠዋል። ስሟ እንዲጠቀስ ያልፈለገች አንድ የቦሌ ለሚ ኢንዱስትሪ ፓርክ ሰራተኛ እየተማረች ከቤተሰቦቿ ጋር እንደምትኖር የገለጸች ሲሆን የሚከፈላት ክፍያ እራሷን ለመቻል ፈጽሞ እንደማይበቃ ነው የተናገረችው። ተጨማሪ ክፍያዎች ሰራተኞች እንዳላቸው የስራ አፈጻጸም መሰረት ከወራዊ ደሞዛቸው ጋር ተደምሮ እንደሚፈጸምላቸው የተናገረ ሲሆን ይህም ተጨማሪ ሰዓታትን እንድትሰራ እንዳስገድዳት ትናገራለች። ሌላኛዋ ቅሬታ አቅራቢ ይህንኑ አስተያየት የሰጠች ሲሆን መንግስት በፓርኮች ውስጥ ለሚሰሩ ሰራተኞች በቂ ትኩረት አልሰጠም ትላለች። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ካሚል ኢብራሂም ለሰራተኞች ቅሬታ በሰጡት ምላሽ ፓርኩ ለሰራተኞቹ የመኖሪያ ቤት፣ የምግብ እና የትራንስፖርት ፍላጎቶችን ተቋማት እንዲያሟሉ እያደረገ መሆኑንና የሰራተኞችን ጫና ለመቀነስ እየሰራ እንደሆነ ተናግሯል። ተቋማት ከሰራተኛው ጋር በሚኖራቸው ድርድር ቅጥር እንደሚፈጽሙ አቶ ካሚል ተናግረው በሁለት ፈረቃ ጭምር ስራ የሚሰሩ ሰራተኞች እንዳሉ ጠቅሰዋል። ኢትዮጵያ እንደ ሀገር ዝቅተኛ የደሞዝ መነሻ የሌላት መሆኑ በተለይም በኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች በአነስተኛ ክፍያ እንዲሰሩ እንዳስገድዳቸው በተደጋጋሚ ሲነገር ቆይቷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንም ዝቅተኛ መነሻ የደሞዝ ልኬት እንዲቀመጥ በተደጋጋሚ ሲያነሳው የቆየ ጥያቄ ነውም ተብሏል። የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን እነሆ ለየካቲት 21 2016 ዓ.ም ለዕለተ ሐሙስ ለምሽት የደረሱን አበይት መረጃዎቻችን እነዚህን ይመስሉ ነበረም። ከመረጃዎቻችን ጋር ቆይታ ስላደረጋችሁ እናመሰግናለን። የተረጋገጠና እውነተኛ መረጃን ለማግኘት ኢትዮ 36 ኒውስ ቻናልን አሁኑኑ በመግባት ሰብስክራይብ እንድታደርጉ እንጋብዛለን። በነገው የዜና ዘገባችን እስከምንገናኝ በያላችሁበት በሰላም ቆዩን።